አያደርገውና ድንገት በተፈጠረች ቀላል አደጋ ለ19 ዓመታት ያክል ኮማ ውስጥ ብትገቡና ከ19 ዓመታት በኋላ ከኮማ ነቅታችሁ ወደ ሰላማዊ ሕይወታችሁ ብትመለሱ ምን የሚፈጠር ይመስላችኋል? ሰላም ውድ የሉሲ ቲፕስ ቤተሰቦች፣ ይህ ለዓመታት ከገቡበት ኮማ ውስጥ ዳግም የተመለሱ ሰዎች እውነተኛ ታሪክ ነው። ሰዎች በተለያዩ ከባባድ አደጋዎች ወይንም ህመሞች ምክንያት ለውጫዊ ነገር ምንም አይነት ምላሽ የማይሰጡበትና የማያወሩበት ብሎም ሰውነታቸው የማይታዘዝበት እውነት ውስጥ ሊገቡ ይችላሉ። ይህም ማለት በተለምዶ ኮማ ውስጥ ገባ እንደምንለው አይነት ሲሆን፣ ታዲያ ኮማ ውስጥ የገባ ሰው መቼ እንደሚነቃ የማይታወቅ ሲሆን ምናልባትም ዓመታትን በዚህ ሁኔታ ሊቆዩ የሚችሉ ሲሆን ከዛም ማለፍ ሲል ግን በዛው ይህችን ዓለም ተሰናብተው ወደማይቀርበት ሊሄዱ ይችላሉ። ታዲያ ይህ የሞት ታናሽ ወንድም ልንለው የምንችለው ሁኔታን የሕክምና ባለሙያዎች ሳይቀር ምንም አይነት ማብራሪያ ማግኘት ያልቻሉለት ትንግርት ሲሆን፣ ታዲያ የተለያዩ በዚህ አይነት ሁነት ያለፉ ሰዎችም ከኮማ ሲወጡ ስላዩት ነገር አሊያም ስለነበሩበት ሁኔታ ለማመን የሚከብዱና እጅግ አስደናቂም አስፈሪም የሆኑ ታሪኮችን ሲናገሩ ይደመጣሉ። እናም እኔም ለዛሬ ለ19 ዓመታት ኮማ ውስጥ ከቆየው ሰው አንስቼ ሌሎችም ሁለት ታሪኮችን ላስቃኛችሁ ነውና አብራችሁን ቆዩ። አንደኛ፣ ጃን ግራዚብስኪ። ይህ ሰው ጃን ይባላል። ነዋሪነቱን በፖላንድ ያደረገና በ1980ዎቹ የከባድ መኪና ሹፌር የነበረ ሰው ሲሆን እንደ አውሮፓውያን አቆጣጠር በ2011 ዓ.ም ለ19 ዓመታት ኮማ ውስጥ ካሳለፈ በኋላ ሊነቃ ችሏል። ጃን የ46 ዓመት ዕድሜ ላይ ሳለ ነበር በወቅቱ በደረሰበት ከባድ የመኪና አደጋ ሆስፒታል ለመግባት የተገደደው። ታዲያ ከዚህ በኋላ ነበር የጃን ቤተሰቦች አሳዛኙን ዜና ከዶክተሮች የሰሙት። ይህም ዜና ጃን ከደረሰበት አደጋ በተጨማሪ በጭንቅላቱ ውስጥ እጢ እንደተገኘና ኮማ ውስጥ መግባቱን የሚያስረዳ ነበር። ከሶስት ዓመታት ያለፈ ዕድሜ እንደማይኖረው ዶክተሮቹ ቢናገሩም ባለቤቱ ግን በፍጹም ተስፋ መቁረጥን ምርጫው አላደረገችምና በየቀኑ የሚያስፈልገውን እንክብካቤ ሳታቋርጥ ከማድረጓን ባለፈ ስለ ቀኑ ውሏና በሕይወቷ ስላጋጠማት አዲስ ነገር ልክ እንደሚሰማት ሁሉ ከጎኑ ሆና ታጫውተው ነበር። ይህንን በተደጋጋሚ ስታደርግም ጣቶቹ መንቀሳቀስና አይኖቹም እንደተከደኑ መንቀሳቀስ የጀመሩ ሲሆን፣ ነገር ግን ይህ እንደሚያጋጥምና ሰውነቱ የሚንቀሳቀሰው ከእሱ ቁጥጥር ውጪ ስለሆነ ነው በማለት ደስታዋን አጨለሙት። ነገር ግን ጃን በኮማ በቆየባቸው ረጅም ዓመታት ዕድሜው እየጨመረ በሄደ ቁጥር በጭንቅላት ውስጥ የነበረው እጢ ደግሞ በተቃራኒው ያነሰ በመሄዱ በመጨረሻም ፍጹም ባልተጠበቀ መልኩ እንደ አውሮፓውያን አቆጣጠር በ2007 ዓ.ም ከ19 ዓመታት የሰመመን ሕይወት በኋላ ጃን ሙሉ ለሙሉ ከኮማ ነቅቷል። ይህ ሲሆን ታዲያ ጃን የነቃበት ዓለም ትቶት ኮማ ውስጥ የገባውን አይነት ዓለም ሆኖ አላገኘውም። በወቅቱ ፖላንድ በኮሚኒዝም ስርዓት ውስጥ የምትመራ ኢኮኖሚያው ዝቅ ያለች ሀገር ነበረች። አሁን ላይ ግን ከዛ ስርዓት ሙሉ ወጥታ የአውሮፓ ዩኒየንን ተቀላቅላ ያገኛት ሲሆን በየመንገዱም ሰዎች ሞባይል ይዘው ሲንቀሳቀሱን በተመለከተ ሰዓት እጅግ አዲስ ነገር ሆኖበታል። ይህ ብቻም ሳይሆን አራት ልጆቹን ትቶ ወደ ኮማ የገባው ጃን ከኮማ ሲነቃ ልጆቹ ሁሉ አድገውና የራሳቸውን ቤተሰብ መስርተው ራሱን የ11 የልጅ ልጆች አያት ሆኖ ነበር ያገኘው። በሚደንቅ መልኩ ግን ጃን አያት መሆኑ እንዳላስገረመውና ባለቤቱ ኮማ ውስጥ ሳለ ትነግረው የነበረውን እያንዳንዱን ነገር እንደሚያስታውስ በመናገር በርካቶችን አስገርሞ ነበር። ሁለተኛ፣ ማርቲን ፒስቶሪየስ። ማርቲን እንደ አውሮፓውያን አቆጣጠር በ1975 ዓ.ም ደቡብ አፍሪካ ውስጥ የተወለደ ሲሆን ማርቲን የ12 ዓመት ልጅ ሳለ በአንዲት ዕለት ከትምህርት ቤት ሲመለስ ጉሮሮን እያመመው እንደሆነ ለወላጆቹ ይነግራቸዋል። ወላጆቹም በቀላሉ በአንዳንድ መድኃኒቶች መዳን እንደሚችል በማሰብ መድኃኒቶቹን እንዲወስድ ይሰጡታል። ነገር ግን ፍጹም ባልተጠበቀ መልኩ የማርቲን ሁኔታ እጅግ አሳሳቢ በሆነ መልኩ መባባስ ጀመረ። ሐኪሞቹም የህመሙን መንስኤ ለመረዳት ቢሞክሩም ይህ ነው የሚባል መደምደሚያ ላይ መድረስም ሆነ ማርቲንን መርዳት አልቻሉም። ማርቲንም በመጨረሻ ሙሉ ለሙሉ ሰውነቱን ማዘዝ ያቃተው ሲሆን ነገርየው ስር ሰዶ ማርቲንን የአልጋ ቁራኛ አደረገው። ቀጥሎም ቀስ በቀስ የትውስታ ችሎታውን እያጣ በመሄድ ኮማ ውስጥ ገባ። ሐኪሞቹም ሴረብራል ቲበርክሎሲስ የተሰኙ ህመም እንዳለበትና ለዚህም የሚሆኑ መድኃኒቶችን ለመስጠት ቢሞክሩም ጥረታቸው ግን የተሳካ አልነበረም። በመጨረሻም ማርቲን ሙሉ ለሙሉ ከተቀረው ውጫዊ ዓለም ጋር የነበረው ግንኙነት መቋረጡን ለቤተሰቡ በመናገር
ወደ ቤቱ እንዲሄድና የመሙን መጨረሻ መጠባበቅ ብቸኛ መፍትሄ ነው ሲሉ ወሰኑ። ዳግም ወደ ነበረበት የመመለስ እድሉም ለዜሮ የሚጠጋ ነው ቢሉም ማርቲን የፈጣሪው እርዳታ ተጨምሮበት ከሞትና ከህይወት መሃል ላይ ያለው ኮማ ውስጥ ሆኖ ህይወቱን እንዲቆይ ሆነ። ለአስር ዓመታት ያክል በቤት ውስጥ ተኝቶ በማሽን እገዛ እየተነፈሰ ኮማ ውስጥ ቆየ። በእነዚህ ዓመታት ውስጥ ግን ማርቲን ራሴን ሳላውቅ የቆየሁት የመጀመሪያዎቹን ሁለት ዓመታት ብቻ ነው ይላል። ከዚያ በኋላ ያሉትን ዓመታት ግን ራሱን እንደ መንፈስ እንደሚቆጥርና ሰዎች የሚያደርጉትንም ሆነ የሚናገሩትን ነገር በሚገባ እንደሚያውቅ፣ ነገር ግን እነሱ እሱን መመልከት እንደማይችሉ ይሰማው ነበር። መውጫ በሌለው የእስር ቤት ብረቶች የተቆለፈብኝ ይመስለኝ ነበር የሚሉ ማርቲን ለመጮ ሲሞክርም ሆነ ከዚህ እስር ቤት እንዲያወጡት ቢናገርም ማንም ሊሰማው እንዳልቻለና እሱ ለሌሎች እንደ መንፈስ እንደነበረ ይናገራል። የተቀረውን እድሜውን በዚያ አስጨናቂ ሁኔታ እንዴት እንደሚዘልቀው ፈርቶ እንደነበር የሚናገሩ ማርቲን እነሆ የጊዜ ጉዳይ ሆነና ከ17 ዓመት የኮማ ህይወት በኋላ በፈጣሪው እርዳታ ሙሉ በሙሉ ከኮማው ዓለም በመንቃት እውነተኛውን ዓለም የተቀላቀለ ሲሆን፣ ሲነቃ ግን ምንም እንኳ ትውስተው የተመለሰለት ቢሆንም አንደበቶቹ ግን መናገር አልቻሉም ነበር። ታዲያ ለ17 ዓመታት ያህል በዚህ መልኩ ያሳለፈው ማርቲን አጋጣሚ የገዛ እናቱ እንዲሆኑ ከሚኖር በምንም አይነት መልኩ ቢሞት ይሻላል ስትል ይሰማት እንደነበርና እጅግ ልቡ እንደተሰበረ ያስረዳው ማርቲን የተናገረችውን ንግግርም ከክፋት እንዳልቆጠረውና ምናልባት የልጇን ስቃይ ላለማየት ካላት ፍላጎት ይሆናል በማለት ለመረዳት ሞክሯል። ከባዱን የህይወቱ ጊዜውንም እስከ መጨረሻው ተስፋ ሳይቆርጥ አብሮት የቆየው ወላጅ አባቱም እንደነበርም አልሸሸገም። ላለፉት 17 ዓመታትም አባቱ ደከመኝ ሰለችኝ ሳይል በየዕለቱ ሰውነቱን ሲያጥበውና ምግብም ሲመግበው የቆየ ሲሆን ከ17 ዓመት የሰመመን ህይወት በኋላ እንደ አዲስ ይህችን ዓለም የተቀላቀላት ማርቲንም በዚሁ መልኩ ከቆየ በኋላ ግን አንድ ሐኪም የማርቲንን የፊት እንቅስቃሴና የሚማጸኑ የሚመስሉ የአይኖቹን እይታ ተመልክቶ አንደበቱም ምላሽ መስጠት እንደሚችልና ተስፋ እንዳለው በመገንዘቡ ወደ ፕሪቶሪያ ዩኒቨርሲቲ እንዲሄድና የተለያዩ ምርመራዎችን እንዲደረግበት ያደረገ ሲሆን ምርመራዎቹን በሙሉ በማለፍ አእምሮ ፍጹም ጤነኛ እንደሆነ ሊረጋገጥ ችሏል። ይህንንም ተከትሎ እናቱ ሙሉ ለሙሉ ስራዋን በማቆም ማርቲን ከሰዎች ጋር ሊግባባበት የሚያስችለውን የኮምፒውተር ፕሮግራም እንዲፈጠር ያገዘችው ሲሆን ይህንንም ተከትሎ ማርቲን መናገር የፈለገውን ነገር ኮምፒውተሩ ላይ ታይፕ በማድረግ ኮምፒውተሩም ያነብለት ጀመር። ታዲያ ይህች ትረፊ የተባለች የማርቲን ነፍስም ልክ 25 ዓመት ሲሞላው የኮሌጅ ትምህርቱን በማጠናቀቅ ለአንድ የዌብ ካምፓኒ በዲዛይነርነት ተቀጥሮ መስራት የጀመረ ሲሆን ቀስ በቀስም ማርቲን የፊት እንቅስቃሴዎቹና ከወገብ በላይ ያለው አካሉን ማንቀሳቀስ ቻለ። በዚህ የማያበቃው ማርቲንም ከአንድ ዓመት ቆይታ በኋላም ጃዋና ከተባለች ሴት ጋር ጋብቻ የፈጸመ ሲሆን ማርቲን ጎስት ቦይ የተሰኘ መጽሐፍ ጽፎ በማሳተም ኮማ ውስጥ በነበረበት ወቅት ስላሳለፈው ነገር እንዲሁም እንዴት በገዛ ሰውነት ውስጥ ተቆልፎ ቆይቶ እንደነበር በማብራራት ለአንባቢያን አበርክቷል። ማርቲን ሰዎች አንዳቸው ለአንዳቸው መልካም መሆን እንዳለባቸውም ሲናገር ይደመጣል። ሶስተኛ፣ ሁዋን ቶሬስ። እንደ አውሮፓውያን አቆጣጠር በ2013 ዓ.ም ሁዋን የ19 ዓመት ታዳጊ ሳለ ወላጆቹ በድንገት የመኝታ ክፍሉ ወለል ላይ ወድቆ ያገኙታል። በሰዓቱ ሁዋን መናገርም ሆነ ሰውነቱን ማንቀሳቀስ እንኳ ያቃተው ሲሆን ይህ ሲሆን ታዲያ መላ ቤተሰቡ ልጃቸው ቀሪ ዘመኑን ኮማ ውስጥ ይኖራል የሚል ፍራቻ አድሮባቸው ነበር። ወላጆቹ እንደሚሉት ሁዋን በዕለቱ ከሥራ ወደ ቤቱ ተመልሶ እራቱን ሳላድ በልቶ ወደ መኝታው እንደሄደ ተናግረው ምንም የተለየ የተፈጠረ ነገር እንደሌለ ተናግረዋል። በዚህ ሁኔታም ሁዋን ኮማ ውስጥ 2 ዓመት ሙሉ ከቆየ በኋላ በአንድ የታንክስ ጊቪንግ በዓል ላይ ወላጆቹ ሁዋን አየር እንዲያገኝ በሚል ከመኝታ ቤት አስወጥተው ሁዋን የሚወደው ውሻ ውርውር የሚልበት ጓሮ ይወስዱታል። ከዚያም አባቱ ሐሳቡ ከየት እንደመጣለት ባይታወቅም የውሻውን ፊሽካ የሁዋን አፍ ላይ ያስቀምጠዋል። ከዚያም ፍጹም ባልጠበቁት መልኩ ሁዋን ፊሽካውን መንፋት የቻለ ሲሆን ይህንን እንደተመለከቱም ወላጆቹ እጅግ በመደሰት ልጃቸው እየተሻለው እንደሆነ መረዳት ቻሉ። ቀስ በቀስም ሁዋን አፉን ማንቀሳቀስና ምግብ መመገብ የቻለ ሲሆን በደንብ እየተሻሉ ሲመጣም ስዕል መሳል፣ ፒያኖ መጫወትና ከውሻው ጋር መጫወት ጀመረ። በመጨረሻም ሁዋን ቆሞ መሄድ የጀመረ ሲሆን ምንም እንኳ መጀመሪያ አካባቢ ከባድ ቢሆንበትም ቀስ በቀስ ግን ወደ ነበረው ጤናማ ሕይወት በቀስታ ለመመለስ ችሏል። የሕክምና ባለሙያዎች ግን አሁንም ድረስ የህመሙን መንስኤ ማወቅ አለመቻላቸውና ድንገት ተነስቶ ኮማ ውስጥ መግባቱና ድንገት ወደ ሕይወት መመለሱ
እጅግ አነጋጋሪ አጋጣሚ ሆኗል። ዋን እንደ ሌሎቹ ሁሉ በሁለት ዓመታት የኩማ ቆይታ ውስጥ የሚነገረውን እያንዳንዱን ነገር እንደሚሰማና መልስ መመለስ ግን እንደማይችል ተናግሯል። ሰዎች የሚጠይቁትን ጥያቄም ሆነ ሐኪሞች የሚያዙትን ትዕዛዝ እየሰማና እየተረዳ ማድረግ ግን አለመቻሉ እጅግ ያበሳጨው እንደነበረ ተናግሯል።